የአፋር ህዝብ አሰፋፈር ቆላማና በርሃማ ስፍራዎችን የተመረኮዘ ነው። ከተጎራባቹ የኤርትራና ጅቡቲ ቆላማ አካባቢዎች በተጨማሪ በኢትዮጵያ ኢሳ፣ ሶማሌ፣ አማራ፣ ኦሮሞ፣ ትግራይና ደቡብ ተንቀሳቅሶ ማህበራዊ ህይወትን ተጋርቷል። ከነገስታቱ ዘመን ወዲህ በባህላዊ መንገድ ጫው ከመአመረቱና አዋሽ ወንዝን ተከትሎ ማረስ ከመላመዱ አስቀድሞ የሚያውቀው አርብቶ አደርነት ነው። በዚህ አርብቶ አደርነት በተጫነው አናኗር ዘቤው ወዳጅና ጠላት አፍርቷል። መቼም የሰው ልጅ ወዳጅና ጠላቱን የሚለየው በችግሩ ጊዜ ነው። ጥሩ ጎረቤትም ሆነ ወዳጅ ወቅታዊ ችግሩን አብሮት ይጋፈጣል። በተቃራኒው ወዳጅነቱም ሆነ ጉርብትናው ለይስሙላ የነበረው ከሆነ ደግሞ ችግር ሲከሰት ፈጥኖ ይሸሻል። ተዳክሞ ያገኘው ለትም እንዲሁ ወዳጄ ያለውን አዙሮ ይሸጣል። አብዛኛው አፋር ግን ለወዳጁ የታመነ ነው፣ ለጠላቱ ደግሞ ብርቱ ተዋጊ ነው። የበረሃውን ሙቀት መሰረት ያደረገው አለባበሱ በሳንጃና ጥይት ትጥቅ ተደግድጎ ሲታይ ቀልብ ይስባል። ለከብቶቹ መንጃ ወይም ሌዶ የተባለ ረጅም በትር ይዛል። በጥይት አልሞ አይስትም፣ በትግልም ጠንካራ ነው። ዱለኛ ግን አይደለም። አልፎ አልፎ በግጦሽ መሬትም ሆነ በእንስሳት ዝርፊያ ከራያ ዞበልና ከወርቄዎች ጋር ሲጋጭ እኩል የጀግንነት ታሪክ ቢኖራቸውም በበትር ብቻ ከገጠሙ አፋር ይሸነፋል። ለዚህ ጽሑፍ ማፍታቻ ባለታሪኮቹን ጠይቄ የተረዳሁትን ትርክት ተከትዬ ነው። አፋር እንደ ማንኛውም ማኅበረሰብ ከሚጎራበታቸው አካባቢዎች ጋር በጎና መጥፎ ግንኙነት አለው። ከቆቦ ጋር ያለው ታሪካዊ ግንኙነት ግን በጎነቱ ያመዘነ ነው። ከጉርብትና ባለፈ የሚያገናኛቸው ጉዳይ ተፈጥሯዊ ፈተና ነው። ብዙውን ጊዜ የአፋር አርብቶ አደር በተፈጥሮና በፖለቲካ የተፈተነ መሆኑን ልብ ይሏል። በረሃማውን መልክዓ ምድር በመሠረተ ልማት አልምቶ ከችግሩ እንዳይወጣ ፖለቲካው ጦስ በበዛ ጉልበት ተጭኖት ቆይቷል። በጥረቱ ጉድጓድ ቆፍሮ ቢጠጣም በበጋ ኤላ የሚለው የጉድጓድ ውሃ ይደርቃል። ፍየሎቹና ግመሎቹ ለአንድ ወር ያህል ውሃ ሳይጠጡ ሊቆዩ የሚችሉባቸው አጋጣሚዎችም የትየለሌ ናቸው። ከብቶቹ ግን ያለ ውሃ ለአንድ ቀን እንኳ አያድሩም፣ በጣም ይጠማቸዋል። እንዲህ አይነቱን ክፉ ቀን ለማለፍ ወደ ጎረቤቶቹ አካባቢዎች ይፈልሳል። አፋር ለአንድ ቀን ቤት ይሰራል የሚባለውም በፈለሰበት አካባቢ ጊዜያዊ ጎጆ ከመቀለሱ ጋር የተያዘ ነው። በታሪኩ ተንቀሳቃሽ ሕዝብ ከመሆኑ አኳያም መሠረት የያዘ ቤት የመሥራት ልማድ የለውም። ድርቅ ሲከሰት የቁም እንስሳቱን መሠረታዊ ፍላጎት ለማሟላት ከሚያመራባቸው ጎረቤቶቹ መካከል ቆቦ አንዱ ነው። በነገራችን ላይ ግብርናን ከአርብቶ አደር ጋር አጣምረው የሚሰሩ የቆቦ ቆላማ አካባቢዎች በክረምት ወቅት ጎመጅ ወደ ተባለ የአፋር ሳር አካባቢ ከብቶቻቸውን ይዘው ይሄዳሉ። ነዋሪው ጓደና እያለ ይጠራዋል። በበጋ ያሰማሩበት የነበረው ሜዳ በክረምት ሰብል መሸፈኑን ተከትሎ በጎመጅ ያጓድናሉ ማለት ነው። ዋናው የመረዳዳት ባህላቸው ጎልቶ የሚታየው በክረምትና በበጋ ነው። ድሮም አፋር የሚፈተነው በበጋ ነው። በዚህ የድርቅ ፍልሰቱ ከነ ከብቶቹ ቤት ለእንግዳ ብሎ የተቀበለውን ሰው ተከይሳ ሲል በአክብሮት አይጠራዋል። ትርጉሙ የቁርጥ ቀን ጓደኛ ወይንም መልካም ወዳጅ እንደማለት ነው። ከዞበልና አፋፍ ጉራ ወርቄ አርብቶ አደር ጋር የሚግባባውም በተከይሳ ዘዬ ቋንቋ ነው። በአዘቦት ቀን እንስሳት በመዘራረፍ ጀብድ የሻከረው የጉርብትናውን የሚያስታርቀው በተከይሳ በታገዘ ሽምግልና ነው። በአፋሮች ዘንድ ከአማራ የሄደ ተከይሳ ወይንም ወዳጅ አይጠቃም። በተመሳሳይ ከአማራ ተከይሳ ያለው አፋር በነፃነት ይንቀሳቀሳል። ብቻ በእንዲህ አይነት ሕይወት ከወርቄ ጋር በተለያየ ጊዜያት በእንስሳት ዝርፊያና በግጦሽ መሬት ምክንያት ደም ቢፋሰሱም ወዳጅነትን ሳይዘነጉ ዘመናትን ተሻግረዋል። ምናልባት ለመሻገር የፈተናዎች ዘመን ቢኖር የዘንድሮ ዋነኛው ይመስላል። ለወትሮው ክረምትን በጎመጅ በጋን ደግሞ በቆቦ አላሳለፉም። ከድንገተኛው የተናጠል ተኩስ አቁም በኋላ ቆቦና ጎረቤቱ አፋር በወሮ በላው ህወሓት የወረራ ማሟሻ የሆኑት በክረምት ነውና ከሐምሌ ወዲህ ያለው ጊዜም ለሕዝቡ ሰቆቃ ነው። በዘር ማጥፋቱ ገጽታ ደግሞ አጋምሳ ወይንም የጳጉሜው የቆቦ ጭፍጨፋ ሳይዘነጋ የመጀመሪያው ሰለባ ነው። የአፋሩ ጋሊማኮ እልቂትም ቀጥሎ ይመጣል። በወቅቱ ከሁለቱም ወገን በበረሃ የተበተነው እንስሳት የአውሬ ሲሳይ ሆኗል። በጥላቻ ፖለቲካ የሰከረው ህወሓት ተቋማትን ከማውደሙና ከመዝረፉ እንዲሁም ንጹሐንን በከባድ መሳሪያ ከመጨፍጨፉ ጎን ለጎን
እንስሳቱንም ያለ ራሮት ረሽኗል። እንስሳት በአማራና አፋር ህዝብ ዘንድ ክብር አላቸው። ለምሳሌ አንድ በሬና ግመል ለቆቦ ገበሬ ትልቅ የኢኮኖሚ ምንጭ ነው። ያመት ቀለቡን አርሶ የሚዘራው በበሬ ነው። የዘራውን ሰብል የሚሰበስበው በእንስሳት ጉልበት ነው። አንድ ገበሬ ሴት ልጁን ሲድር ለመተዳደሪያ በሬና የእርሻ መሬት ቆርሶ ይሰጣታል። ታዲያ በተጠና ምርህ ህዝብን ለማድህየት የወረረው ህዋት የዘረፈውና አርዶ የበላው በሬ ቤት ይቁጠረው። ገና ነገ ከጦርነቱ በኋላ መልሶ ለማቋቋም የሚቸግረውን ህዝብ ቁጥር ሳስበው ይረብሸኛል። በአፋር ህዝብ ዘንድ ደግሞ ግመል የክብር መገለጫ ነው። ወላጅ ለልጁ የሚያወርሰውም ሆነ ለወዳጁ የሚሸልመው ግመል ነው። ከግመል ጋር ራሱን ያቆራኘው አፋር ወተትና ስጋውን በመድኃኒት ይጠቀማል። ግመል ትልቁ የኢኮኖሚ አውታርም ነው። አንድ ግመል ያለ አግባብ ሲገደል በሽማግሌዎች ተደራድሮ በምትኩ ከአስር በላይ የቁም ከብት የመካስ ማኅበራዊ ሕግ አለው። በእንዲህ አይነት ማኅበራዊ ሥርዓት ተቀናጅቶ የመጣው አፋር የሽብር ቡድኑ የረሸናቸውን ግመሎች ሂሳብ እያወራረደ ያለው በአውደ ውጊያ ድል ነው። አፋር በተደራራቢ ፈተናዎች ያካበተው ልምድም ሆነ ራሱን አድራይቶ የመኖሩ ጉዳዩ በጦርነት ወቅት ከወታደራዊ ሳይንስ ያልተናነሰ ጥበብ እንዲኖረው አስችሎታል። እንስሳቶቹ እንኳ ሳይቀሩ በውጊያ ባህሉ ይመራሉ። በደርግ ምክንያት በጊዜያዊነት ባረፈበት ቦታ ግጭት ቢፈጠር ከብቶቹን በፉጨት ሲጠራቸው ወደ መደበኛው አገራቸው ተሰልፈው ይሸሻሉ። ቆቦም ከዚህ ብርቱ ጎረቤቱ ልምድ ተጋርቶ በመኖሩ ተመሳሳይ የውጊያ ስልትን አዳብሯል። ያለምንም መንግስታዊ ድጋፍ ራሱን በጎበዝ አለቃ አድራጅቶ የተዋጋውም ለዚህ ነው። ክብር ለአፋሩ ጓድ። አፋር በባህላዊው የዳጉ መረጃ ልውውጥ ከህወሓት ፕሮፓጋንዳ ራሱን አድኗል። በመውረር ፕሮፓጋንዳ ያበደው የሽብር ቡድን ገና ወልዲያ ሳለ ሐራ ከተማ ደቡባዊ ትግራይ መሆኑን አምኖ መቀበል የማይፈልግ ካለም ከዚህ ከተማ ይውጣ የሚል ሽለላ አሰምቶ ነበር። ሐራ ከተማ ከወልዲያ በቅርብ ርቀት የምትገኝ መሆኗን ማስታወስ ያለብኝ መስሎ ተሰምቶኛል። ከተማዋ የሰሜን ወሎ አካል ናት። አፋርና አማራን ስታዋስን የሚሌ መንገድ በጎኗ ያልፋል። ሚሌ ኢትዮጵያን ከጅቡቲ ጋር ከማገናኘቱ አኳያ ለሀገሪቱ ጉሮሮ ነው፣ ለህወሓት ደግሞ የህልም እንጀራው። ከከሚሴ ኦነግ ሸኔን ይዞ ከ18 ጊዜ በላይ ውጊያ አካሂዶ የተሸነፈው ከባቲ እስከ ሚሌ ባለው የጦር ግንባር ነው። የአገሩን ሰርዶ በአገሩ በሬ እንዲሉ የመስመሩን ስትራቴጂያዊነት በሚገባ የሚያውቁ አፋር ነው። ከአዋሽ እስከ ሚሌ፣ ከባቲ እስከ ገዋኔ ህወሓት ማኅበራዊ ረፍቱን ነስቶ የኖረው በዚህ መስመር በተከላቸው ጀሌዎቹ ነው። በብሔር ስብጥር የሚደምቀው የባቲ ሰኞ ገበያም ሆነ የገዋኔ ማክሰኞ ገበያ በሰላም የተጠናቀቀበት ጊዜ ጥቂት ነው። ገበያ ውሎ ወደ ቤቱ የሚመለሰው አፋር በመንገድ ሥርዓት አልበኞች ሲፈተኑ ቆይተዋል። በተለይ በኢሳ ማኅበረሰብ ውስጥ ህወሓት የሰነቀራቸው ጀሌዎች ለአፋር ህዝብ ፖለቲካዊ እንቆቅልሽ ናቸው። አደይቱ፣ ገዳማይቱና አዱፋር በጅቡቲ መንገድ በኮንትሮባንድም ሆነ በተለያየ የሥልጣን እርከን እያሳተፈ ፖለቲካዊ ሴራ አለማምዷቸዋል። ከአፋር ጋር በተለመደው የግጦሽ መሬትና እንስሳት ዝርፊያ በተጋጩ ጊዜ በሽማግሌ የመታረቅ ባህላቸውን ፖለቲካው አወሳስቦታል። ግጭቱን ለመሸምገል ተዋይ ተብለው በሚመረጡ አካላት ላይ ማኅበራዊ ቅሬታ አለ። በቀጥታ ችግሩ የሚመለከታቸው ተወካዮችና ሽማግሌዎች በውይይቱ የመሳተፍ ዕድላቸው ከመርፌ ቀዳዳ የጠበበ ነው። ቢሳተፉ እንኳ ውይይቱ የለብለብ በመሆኑ ግጭቱ ተመልሶ እያገረሸ ብዙ ደም ተፋሷል። አካባቢው የምዕራባዊ መንፈስ አለበት። በኢሳ በሶማሌና በአፋር ለዘመናት የደረጀውን በጎ እሴት የሸረሸረው ቀጠናውን የግጭት ማዕከል ያደረጉት ከምዕራባውያን በተደራቢ የኮንትሮባንድና የፖለቲካ ነጋዴዎች ናቸው። ማገሩን ጠበቅ፣ ወሬውን ለቀቅ። የሽብር ቡድኑ በሽንፈት ሲባጅ በሴራ የሸመቀውን ፖለቲካዊ ቅድብ አደባባይ ይዘረግፈዋል። መረጃና ፕሮፓጋንዳው ተምታቶበት በምኞት ካቢናኛል። ህወሓት ዕድሜ ልኩን ያሰናዳውን አገር የማፍረሻ ሰነድ ይፋ ያደረገለት መጥፊያውንም አውጇል። በእርግጥ ፕሮክሲ ዋሩን እንዲመራላቸው የወከሉት ምዕራባውያን እንደገና አፍሪካን የመቀራመት እሽቅድምድማቸው የቱጋ እንደሚገታ ላይገመት ይችላል። በቀጠናው ፖለቲካ እንደ አዲስ ወደብና የጦር ሰፈር የመገንባት ውጥናቸው ብዙ መዘዝ አለው።
በተለይ ለጂኦፖለቲካው ነፍስ ያላት ኢትዮጵያ ፈተናዋ ገና አልተቋጨም። የምራባዩን የቅኝ ግዛት መርህ ኢትዮጵያን ተክሮት ያደረገ ነው። በፖለቲካቸው አተረጓጎም ደግሞ ኢትዮጵያን ማሸነፍ መላው አፍሪካን እንደማሸነፍ ይቆጠራል የሚል አንደምታለው። በርግጥ የሀገሪቱ ታሪክ በማሸነፍ መዝገብ እዚህ መድረሱ ለምራባው ዓለም ራስ ምታት ነው። የሆነ ሆኖ ሰሞኑን ምራባዊ የፖለቲካ ተንታኞች በጠቅላይ ሚኒስትር አብይ አህመድ መዝመት ላይ ያሰሙት ፕሮፓጋንዳ የሴራው አንድ አካል ነው። በበኩሌ አብይ አህመድ ጦርነቱ ወደ አዲስ አበባ መቃረቡን ተከትሎ ስልጣኑን ለመከተሉ አስረክቦ ወደ ጦር ግንባር ሊያዋጋ ሄደ የሚለው ፕሮፓጋንዳቸው ሲሰማ ፈጥነው ትዝ ያሉኝ የገጠር ቤት ነዋሪዎች ናቸው። በገጠር የእንጨት ቤት የሚሰራው በማህበር ነው። አንዱ የግርግዳ ማገር፣ ሌላኛው የጣራ ማገር ያዋጣል። የወለል ልኬቱ በባለሙያ ከተሰመረ በኋላ ሁሉም የበኩሉን ይወጣል። በቤት ሰሪዎቹ መሐከል መናበብ አስፈልጊ ነው። በቤቱ ውስጥና በውጭ ጥንድ ጥንድ የተሰየሙ ሰዎች ግድግዳውን በቀጭን ሽቦ ይማግራሉ። ሽቦ የሰውነት አካላቸውን ወግቶ እንዳያማቸው ከፍተኛ ጥንቃቄ ያደርጋሉ። በወሬ የተዘናጉት ደግሞ ባለመናበብ ሲሳሳቡ ጣታቸውን የመቆረጡ ማገር ጠበቀ ሲሉ ይታወቃሉ። አሁን የኢትዮጵያ ማገር እየጠበቀ ነው። የአንድነት ማገሯን ያላሉት የውስጥ ተባባሪ ባንዳዎች እየተከለፈለፉ ነው። በሰሜኑ ጦርነት ብቻ አገሪቱን ከአንድ ዓመት በላይ መከራዋን ያበዙት አካላት በማኅበረሰቡና በመንግሥታዊ መዋቅር የተሰነቀሩት ናቸው። በተለይ የአምራሩ ክፍተት ከሕዝብ ሰቆቃ አልፎ የመከላከያውን ሞራል የሚነካ ሴራ እንዲበረክት አመቻችቷል። መቼም ወደፊት የውስጥ አስተኳሽና የየአካባቢዎችን ነዋሪ እንዲሸሽ ያደረጉ ሴረኛ አምራሮች መጋለጣቸው አይቀርም። ከሕዝብ ጋር በግንባር ተዋግተው ያዋጉ ጥቂቶች እንዳሉ ሆኖ ሕዝብን በውስጥ የወጉትን የበለጠ ማወቅ የሚችለው ደግሞ በአውደ ውጊያው የተሳተፈ ነው። ይህ ጦርነት አስተምሮ ከሚያልፋቸው ጉዳዮች አንዱ የጦር ሳይንሳችንን ነው። ዛሬ በጦር ግንባር ከሚመራው ሕዝብ ጋር ያልተዋጋ መሪ ነገ የመምራት ሞራል ሊኖረው አይችልም። ድሮም በጦርነትና በፖለቲካ የተፈተነ ሕዝብን መምራት ፈታኝ ነው። በተረፈ ቢዘገይም የመንግሥት ከፍተኛ አምራሮች ወደ ጦር ግንባር መዝመታቸው ለድሉ ተስፋ ሰጪ ነው። መልካም ዕድል ይገጥማቸው ዘንድ ሕዝብ አጋጣሚውን በአግባቡ መጠቀም ሲችል ነው። 11ኛው ሰዓት ላይ ባልተሰለፍንበት የጦር ግንባር ሆኖ ስለ ውጊያ ሁኔታ ማብራራቱ ለጊዜው የሀገሪቱ ሚስጥር ክብርነት ቢሰጠው ማለፊያ ነው። ድል የሚያባክኑ የመረጃ አውታሮችም መጠናት አለባቸው። ከታሪክ እንደምንረዳው በፖለቲካዊ ውጊያ አብዮተኛ ግለሰብ ቢገደልም ሐሳቡ አብሮ አይሞትም። ኢትዮጵያን እዚህ ያደረሳት እውነት ዛሬ ላይ ነገን አሻግረው በተመለከቱ አርበኞቿ ነው። በዚህ ጦርነት የምታጣቸው ውድ ልጆች ሊኖሩ ይችላሉ። ቀላል የማይባል ዓመታትም ከኢኮኖሚያዊ ድቀትና ማኅበራዊ ቀውስ ጋር ልታዘግም ትችላለች። ይህም ሆኖ ግን እንደ አገር ትቀጥላለች። በእርግጥም የኢትዮጵያ ብቸኛው ዘላቂ መፍትሄ ማሸነፍ ብቻ ነው። ድል ለሕዝባችን።